የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። በቅርቡ አሜሪካን ሀገር ነበረ። ለምን ከተባለ የሀረር ልጆች ማህበር ልዩ አምባሳደር ሆኗል። በአዲስ ቲያትር ሊመጣ ነው። ብዙ አዳዲስ ነገሮችን ይነግረናል። ተወዳጁ የመድረክ ተዋናይ አለማየሁ ታደሰ እዚህ ነው። ሞቅ አርጋችሁ ተቀበሉት። አሌክስ ወደ መድረኩ። አሌክስ እዚህ ነው ያለው። ለአሌክስ አሌክስ አሌክስ ነው። እንኳን አደረሰ አሌክሶ። እንኳን አብሮ አደረሰን። እያየው ነበረ ከረባትን አሌክሶ። የሀረር ልጅ ሀረር ጌወልድ ጆሌ ሀረር ጆሌ ሀረር። እኛም የሀረር ልጅ ነን። እንዲህ አይነት ነገሮችን ተደብቃችሁ የምታደርጉበት ዋና ምክንያት ምንድን ነው? ተደብቁ አይደለም፣ ከ20 ዓመት በፊት የተጀመረ ስብስብ ነው። አሜሪካን ሀገር፣ ካናዳ እንደዚህ ተሰባስበው የሀረር ልጆችን የማሰባሰብ አብሮ የመስራት ሀሳብ ነበር። ከዛ በኋላ ግን ከ2019 እንደ አውሮፓውያን አቆጣጠር ድንበር የለሽ የሀረር ልጆች ማህበር በሚል ተቋቁሞ እንግዲህ በሀረር ዙሪያ ስራዎችን እየሰራ ነው ያለው። የዚህ ደግሞ አምባሳደር ተወዳጁ ተዋናይ አለማየሁ ታደሰ። አምባሳደሩ ስራ ጀመሩ በግጥም። አምባሳደሩ ስራ ጀመሩ ምንድን ነው? አሁን አምባሳደር ሲቆላመት እንዴት ነው? አምቡ አምቤ አምቤ ምንድን ነው ስራው? አምቡ እንግዲህ ይሄ ድርጅት የተቋቋመበት ዋናው ምክንያት አሳዛኝ ዜና ተሰምቶ ነው። ትምህርት ቤት ውስጥ የሆነች ልጅ ትወድቃለች እና ያው ሲታይ ውሃ ነው ሲጣራ፣ ቤትም አካባቢ ትምህርት ቤትም ውሃ ችግር ሆኗል። ስለዚህ በዚህ ምክንያት የሀረር ልጆች ተሰባስበው ይህን ችግር ማስወገድ አለብን በሚል በየትምህርት ቤቱ የውሃ ጉድጓድ ይቆፈር ነበር። ውሃ ደግሞ ዝም ብሎ በተቆፈረበት አይወጣም። ተቆፍሮ ሲደርሱ ወይ ድንጋይ ይሆናል ምን ይሆናል። በኋላ ግን ሌሎች እንደዚህ በሙያው ላይ ያሉ የሀረር ወዳጆች ውሃ ላይ የሚሰሩ እነሱ አጥንተው ትምህርት ቤትና ከትምህርት ቤት ውጪ ለማህበረሰቡ በአጠቃላይ ውሃ የሚገኝባቸውን ቦታዎች ጥናት አጥንተው ካርታ አውጥተው ካርታውን ሰርተው ለሀረሪ መንግስት ሰጥተዋል። አሁን በዛ ደረጃ እየተቆፈረ እየተሰራ ነው ያለው። እንደገና የትምህርት መርጃ መሳሪያዎችን ያግዛል፣ መጸዳጃ ቤቶችን ይሰራል። እነኚህን ነገሮች እያከናወነ ነው ያለው። በዚህም ደግሞ አብረን እንድንሰራ ይህንን እንደዚህ እየተንቀሳቀሱ እንደሆነ እኔም መረጃው አልነበረኝም። በስሚ ከአስተማሪ ጋር በድንገት ተገናኘውና ሳሙኤል ታፈሰ ይባላል መድኃኒዓለም ያስተማረኝ በጣም የምወደው ወደዚህ ሙያ አቅጣጫውን ያሳየኝ መምህሬ ነው። ይሄን ሲነግረኝ ይሄማ እንግዲህ በግል ብችል በግሌ ባደርገውና ለሀረር ሕዝብ ላሳደገኝ ውለታውን ብከፍል በጣም ደስ ይለኝ ነበርና አጋጣሚውን በመጠቀም አብሬ እንድሰራ ማግዘው ነገር ምን እንደሆነ ስንነጋገር አምባሳደር እንድትሆን ብለው ዓመታዊ ስብሰባው ላይ ያበሰሩኝ። ይህንን ኃላፊነት ተሸክሜ መጥቻለሁ። ይገባዋል፣ ይገባዋል። ጋሽ ሳሙኤል እኔንም አስተምሮኛልና በጣም የሚገርም መድኃኒዓለም አዴት አዴስ ዋው እና በጣም የሚገርም ብቃት ያላቸው ብዙ መምህራን ያሉበት ትምህርት ቤት ነው መድኃኒዓለም። የሀረር ችግር መቼም ውሃ ብቻ አይደለም፣ እንደ ሌላው የኢትዮጵያ አካባቢዎች ተመሳሳይ ችግር ነው እዛም ያለው። ግን ደስ የሚለው የሀረር ሰው ውስን የሆነ ብሔር የለው። ትንሿ ኢትዮጵያ ማለት ነች ሀረር። ለምሳሌ የትግራይ ልጅ ሆኖ የሀረር ልጅ አለ፣ ኤርትራዊ ሆኖ የሀረር ልጅ አለ፣ ኦሮሞ አለ፣ አማራ አለ፣ ጉራጌ አለ። ያ ማለት ምንድን ነው? በአጠቃላይ የሀረር ልጅ። አምባሳደሩ ደግሞ አለማየሁ። ይሄ ደስ ይላል። ያ አምባሳደራችን የሆነ አርቲስት አምባሳደር ሆኖ ጎረቤቱ ደውለውለት ልጃቸው 5 ጊዜ ቪዛ ተከልክሏልና አሁን ይጨርስልህ አምባሳደር ሆኗል። እሱ የምን ሆኗል? እንትን ይሆናል። እሱ የሆነ የዳይፐር ነው ግን አሁን ተገላገል። አሁን ጨረሰ በቃ ቪዛውን በሱ በኩል ተባለ።
ይሄ ያለማየውን በተበለከተ ራሱ አንዳንዶች አምባሳደር ሲባል ወደ ሌላ አቅጣጫ እንደሄድ ኃላፊነት ነው ኃላፊነት ያለን የህዝብ ተቀባይነት በመጠቀም መልእክት ማስተላለፍ ግብአት የሚሆኑ ነገሮችን ለማሰባሰብ ከፊት መቆም ትልቅ ኃላፊነት ነው ለበጎ አላማ ማዋል ማለት ነው ሁሉም የተወለደበትን አካባቢ ችግሩ ወደ ውስጥ አይቶ የማገዝ ነገር ቢኖር በመላው ኢትዮጵያ ችግር የሚባል ነገር አለ ልክ ነው ይሄ ሐሳብ ተነስተዋል ለምንድን ነው የሐረር ልጆች የተባለው ለምንድን ነው እንደዚህ ያጠበባችሁት የሚል ሐሳብ ተነስተዋል እንግዲህ ከታየው ችግር ተነስተው ነው ይሄንን ያደረጉት ሌላውም ደግሞ የሚችለው ትንንሽዋን ችግር ስንፈታ ጠቅላላ የሀገር ችግር ይፈታል እንደዛ መታሰብ አለ ለዚህ ደግሞ የሐረር ልጆች ማህበር ልዩ ማሳያ ነው በጣም አሪፍ እኔ ወድጄዋለሁ በጣም አሌክስ እንግዲህ በተከታታይ የሰይፉ ኤቢኤስ እንግዳ ካሁን በፊት ፊልም ለማስተዋወቅ መጣል እና ብዙ ነገር ተጫውተናል ያው በነገራችን ላይ በጣም ብዙ ከተወራባቸው የኪነ ጥበብ ሰዎች መሃል አንዱ አሌክስ ነው ስለ ራስ የሰማው ለየት ያለ ሐሜት ሞቷል ነው ሞቷል ከዛ አንዱ ጓደኛዬ ቆይቷል ከደወለ ሳይው ይሄ ነገር እቺ ወሬ ሰምቶ ነው አልኩኝ አነሳውትና አወራውት እንዴና አሌክስ ሰላም ነው ወይ ሰላም ነው እና ምንድነው ዙሪያውን ይዞራል ቤተሰብ ሁሉ ሰላም ልጆች እንደገና ቤተሰብ ባለቤት እንደገና ልጆች ምንድነው ስለው አይ እኔ እኮ ደንግጬ ነው እንደዚህ ዩቲዩብ ላይ ሞቷል የሚል ነገር ሰምቼ አለ አይ ውሸት ነው አልኩት ዩቲዩብ ላይ ሞቷል የሚል ወሬ ሰምቼ ነው አለ እና ውሸት ነው አለ እንዴ አሁን ይያወራው አለ በቃ አልሞትክም ማለት ነው አይ አለማየው ለመሆነ ሶስት ምስክር ሁሉ ሊል ይችላል አቀር በጣም ተስገሩ ይታለኝ አሁን በቅርቡ ደግሞ ኦ ይሄኛው ደግሞ ወደ አሜሪካ ሄድኩበት ይሄ ጉዞ ነው አይደል አሁን ያሁኑ አንተም እኮ ጠይቀኸኛል ሬዲዮ ላይ አዎ የቤተሰብ ለቤተሰብ አሁን ለማርቲ የተደወለ ስልክ ባልደረባዬ ናት ሲያስጨንቋት ደወለችላት ለማርቲ እንደዚህ አሉ ታሞ ነው ብለው አሉኝ እኔ በትላንትና አግኝቼዋለሁ አብረን ነበር ንስል አይደለም ስለተደበቀ ነው ፍዙ ኃይለኛ ስለሆነ ስለተደበቀ ነው አራቴ ምንም አልሆነም እና እኔም ምደብቃት መሰላት አለች በጣም ቁርብ ሆነች ወዳጅ ናት እንደዚህ ነው አንዳንዱ ይገለናል አንዳንዱ ያሳመመናል እግዚአብሔር የተመሰገነ ደግሞ ጤነቱን ሰጥቶናል ያለፈ ሰዋፍ ያለፈ እዚህ ደርሰናል እንግዲህ ግን በጣም ከባድ ነገር ነው ቤተሰብ ያስደነግጣል ወዳጅ ያስደነግጣል አላቅም እንግዲህ በዚህ የሚገኝ ገንዘብ እስቲ ቁጠሩት አሌክስን በሽታ ላይ ጥዬ አገኘሁት ገንዘብ ባለፈው ከገደልኩት ትንሽ ይሄኛው የተሻለ ነው እንጂ ይሄ ማለት አላቅም እንግዲህ ተደብቆ ይሄንን ካደረገ ፍለፊት ያገኘኝ ከመደልኩት እንዴ እኔ ጭካኔ ላይ መድረሳችን በጣም የሚያሳዝን አረ ልባችሁን አራራልን ምንድነው እንዴ በትክክለኛው መንገድ እኮ ስራ ተሰርቶ ፍራንክ ይገኛል እንዴ ማጅራት መምታት በዩቲዩብ በጣም ከባድ በነገራችን ላይ አለማየው እኔም አሌክስም የሐረር ልጆች ነን እስኪ ከትላንት ወዲያ የተነሳውን አንድ ፎቶ ላሳይ ይሄ አሁን ያለው አለማየው ነው አይደለ አሁን ለንጽጽር ነው ያመጣው እሺ አለማየው ከ45 ዓመት በፊት ደግሞ የሐረር ልጅ እንደመሆነ ፎቶ አለኝ ከ45 ዓመት በፊት ሊኖራይ ላሳየ አይ እርግጠኛ ነህ አሳየው ዴ ፍራሱ ነው ለጥለኝ ያሰራወቀ ድምጽና ያለማየው ፊት ሁሌ የማይቀየር ማን አይነት ነው ይሄኮ መታደል ነው እግዚአብሔር ይመስገን እግዚአብሔር ይመስገን የኔ ምንም ድርሻ የለውም ይሄ ማድነቅ ይያለ መግደልና ማስታም ምን አመጣው ብዬ ነው እሱም ተደጋግሞ የተጠየቀ ግን ምላሽ አልተገኘለት ለምን ድነው ማያረጀው ለምን ድነው ማይቀየረው ለምን ድነው ማይቀየረው እሱ ምን ይሰራል የሚል ጥያቄዎች ይነሳሉ ግን ላይ የማይው ነገር ውስጥ ያለው ሰላም ነው ይናገራል ከየትም አይመጣም ያው ነው ሁሌም ስራ ላይ ነኝ የምችለውን እሰራለሁ ማልችለውን አሳልፋለሁ ለሚመለከተው ማልችለው ነገርና ማያገባኝ ነገር ውስጥ አልገባም ከሁሉም በላይ ደግሞ
የቤተሰብ ሰላም አለኝ። ስራው አለበለዚያ የሚሰራ አይደለም። ቀን ገድበህ ለሰዓት ገድበህለት የሚሰራ አይደለም። ስትሄድም ታጠናለህ፣ ስትቀመጥም ልተኛም ስትል እነኚህ ሁሉ ሐሳቦች ያሉበት ስራ ነው። ይሄ ከቤተሰብ ሰላም የተገኘ በመሆኑ ሽልማቶቼ ላይ በጠቅላላ ባለቤቴን ማመሰግናት ለዚህ ነው። እሷ ናት ፊት ለፊት እኔ ላይ የምትታየው። ዋው ለማርቲ በጣም ደስ ይላል። በነገራችን ላይ ባለፈው ከተገናኘን በኋላ ራሱ አለማየሁ ታደሰ 3 ትልልቅ ሽልማቶችን ሰብስቦ ቤቱ አስገብቷል። አሌክስ ይገባዋል። ይኸውልህ ፎቶ እስኪዮ በእናት አየኸው? እስኪ 2 ሽልማት ነው የሳመችው። ሽልማቱንም ነው እንደገና ባለቤቷንም ነው። ይገባታል፣ ይገባታል። ዋው! ለዛ ላይ በምርጥ ተዋናይ ዘርፍ አለማየሁ ታደሰ ምርጥ እኮ ነው። እሱች ማን አለ? ለዛ ላይ በስንቱ ጉማ ላይ ባጋፋሪ ተስፋ አዋርድ ላይ ደግሞ በቲያትር ዋው! 3 ቲያትር ሽልማት ምታስቀምጥበት ቦታ አለ? አዎ አለ። በየቦታው በተንተን አይ አንዳንድ እንትን ካለ ስሙን ከታች አስተካክለን ቤት እኔ ቦታ ሰጥ ይችላል። አታከራይም ሽልማት? ባለፈው አንድ ፎቶ ላይም እንትን ላይ አዎ እኔ ደግሞ ያንተን ጠርጥሬ ነበር። ምናልባት ቦታ ጠቦት ዝም ብሎ እንደ ሱማሌ ተራላከው እንደ ሽልማቱን ስል ነበር። በኋላ ሳጣራ ያንተ አይደለም። አሌክስ በህይወትህ የደረሰብህ ትልቅ ኪሳራ? እሺ እኔ እናንተ በጋራ የደረሰብን ኪሳራ ምንድን ነው? ኪሳራ? አይ ኪሳራ ትዝ አይለኝ። አንተ ምን ከስራ ትዝ አይልህም? ተምሳሌት የሚባል ሽልማት ውድድር ዋው ምንድን ነው አዘጋጅተን ከብጻት ስዩም 7000 ብር ተበድረን አንተ ነገር አትረሳ። እኔ እኮ ለዚህ ነው አየህ እኔ ጋር አይቀመጥም። የማታረገው ለዚህ ነው አይቀመጥም። በቃ ኪሳራ ሳስብ አንተ አይታይም እንዴ? የዛሬ 32 ዓመት የዛሬ 30 ዓመት አዎ ይሆነ 30 ዓመት አዎ ልባችን እኮ እኔ አንተ ሱራፌል ብርሃኔ ተስፋዬ ገብረሃና ብቻ ሰብሰብ ባልንና ለምን ኢትዮጵያውያን ታዋቂ ሰዎችን አመስግነን አንሸልማቸውም? ተምሳሌቶቻችን ናቸው አንልም ብለን በኤግዚቢሽን ማዕከል ፕሮግራም አዘጋጀን። ትዝ ካለ እሺ። እና ፖስተር ሁሉ ተለጥፎ ከተማ ውስጥ ሙዚቃ መዝናኛ ዝግጅት ከምንሸልማቸው ሰዎች መሃል በቃ ከየዘርፉ ደግሞ ከኪነ ጥበብ ከህክምና ከምን በኋላ ፕሮግራም አዘጋጀን። በጀቱ በዛ ጊዜ እንግዲህ ወደ 27200 ምናምን ብር አካባቢ የትየለሌ እንደውም ከብጻት ስዩም 7000 ተበደረ። አዎ አልተመለሰም። ከዛ ዝግጅቱን በማስተዋቂያ አልነውና ኤግዚቢሽን ማዕከል በሰፊው ተዘጋጀ። 7ታችን ቆመን በርበሩን ብናይ ሚሸለምም አሌክስ ደስ ያልከኝ እንደ በዚህ በኩል ዞረት ተቀበልኩት። ሰው እየመጣ ነው እየመጣ ነው ሰይፉ እግዚአብሔር የተመሰገነ ይሁን 4 ሰው አይቻለሁ ሲል ልክ ሲመጡ የኛው ረዳት ናቸው ባለ። በኋላ ላይ በጣም አይለኛ ኪሳራ ደርሶብን ትዝ ይለኛል። ይሄ ኪሳራ ላስታውስ ብዬ ነው። ምንም ኪሳራ አረሳም ምንም አያረግልኝ። ይሄዋውን ሰዎችን ለመሸለም ያኔ የተዘጋጀው አለማየሁ ያው በግሉ ሽልማት እየሰበሰበ ነው። አየህ እሷን ከሰረም ለመሸለም የተነሳው ሰውዬ በሽልማት የተንበሸበሸ ነው። ደስ ይላል። አሌክስ ከተገናኘን አይቀር እንደው ለየት ለየት ያሉ ጥያቄዎች ስለመጡ ነው። የላንሴት ሆስፒታል ፎቶ እኔ እንዳለ አላውቅም። የሆነ ሰው ብቻ ደወልና እንደው አሌክስ እንደው የሆነ ህመም ቢጤ ያለኝና መጥቶ ቢያየኝ አለ። እንደው የተለጠፈ ፖስተር አለ። ምንድን ነው? አምባሳደር ነው። አምባሳደር ነው ላንሴት? ታዲያ ዋው! ምን አጋጠመ? ፎቶ የታመመ ሰው አልደወለም? አይ እንደ ንግድ ባንኩ አይደለም። ይሄኛው እንኳን ከመደነቅ በላይ ልጆች ናቸው ፎቶውን እንትን ጋር አየነው ብለው ለወላጆቻቸው የሚነግሯቸው እንጂ እንደዛኛው አሳከመኝ። ያውም እኮ የእንትኑን ጋዋን ነች እንትኗ የለበስኳት። እስካሁን እንደዚህ አይነት ጥያቄ አልመጣም። እንግዲህ
ከኪነጥበቡ ዘርፍ ጎን ለጎን የማስታወቂያ ስራዎችን ሰራለ። ኢትዮጵያ ንግድ ባንክ፣ ላንሴት፣ የሐረር ልጆች አምባሳደር፣ ሌላ ምን ልንን እንችላለን? ፓልም ሪል ስቴት፣ አምባሳደር እንግዲህ የባየርም ነበርኩ። ብዙ ናቸው። ስለዚህ ጎን ለጎን አሁን በሰለጠነው ዓለም በተለይ እንዲያነስ ስመ ጥር የኪነጥበብ ሰዎች ሲኖሩ ጎን ለጎን ትልቅ ስራዎችን ይሰራሉና እኔ መልክ ስምህን ለመልካም ነገር በመጠቀምም እየተንቀሳቀስክ ነው ሊባል ይችላል። ልክ ነው። በጎ አድራጎት ስራ ላይ እንዴት ነው? አለሁበት ከቢኒያም መቄዶንያ ከነሱ ጋር እንሰራለን። ሌሎች ደግሞ እንደማይገለጹ ነገሮች አሉ። ውስጥ አዎ። እስኪ ወደ በስንቱ ደግሞ እንሂድ። አሁን አረፍ ብሏል በስንቱ? አዎ፣ ከትላንት አሁን በዚህኛው ባለፈው ሐሙስ እረፍት ወደ ሶስተኛው ሲዘን ለመሄድ ትንሽ እረፍት ለመውሰድ አረፍ ብለናል። በስንቱ እንዴት ነው? በስንቱ ላይ እንዴት ነው አሌክስ? እኔ ትንሽ ለየት ይልብኛል በስንቱ። በጣም በጣም። እስከዛሬ ከሰራኸው የሚገርም ነው። ምንድን ነው የሆነው መሰለህ? ለእኔ እስከዛሬ ድረስ የሰራኋቸው የመድረክ የፊልም የቲያትር ስራዎች ትረካው ማስታወቂያው ብዙ ነው እና የነሱ የስጦታ መጠቅለያው ነው የሆነው በስንቱ። ዋው! እንዴት ነው ስጦታው? እንዴት አገኘኸው ታዲያ? የስጦታ መጠቅለያ መጠቅለያው ማሳመሪያው ነው የሆነው እና ብዙ ሰዎችም አሁን የተቀላቀሉኝ አሉ። አሁን በተለይ ለኔም ትልቅ ኃላፊነት የሚሆነው ከልጆች ጀመርኩ አለፍኩት። ይሄ አብሮኝ የነበረውን ትውልድ በልጆቹ ነው የመጣውበት። ይበልጥ በስንቱ በልጆቹ ይወደዳል። በልጆቹ ነው የመጣውበት። የኔ ልጅ በዚህ ትውልድ ነው። አዎ፣ በዚህ ትውልድ። አዎ፣ በጣም ህጻናቶቹ በስንቱ በጣም በጣም ሲያገኙኝ በቃ ወላጆቻቸውንም እንደዛ የሚያቅፉ አይመስለኝም። ኦ በጣም በስንቱ ስትሰሩ እንደው ከሊና የማይጠፋ ነገር አለ ያጋጠመ? አይ ብዙ እኮ እንደ መድረክ አይደለም። ችግር ይፈጠራል፣ ታቆምና ደግሞ ትቀጥላለህ። አንዳንድ ጊዜ ግን አንዳንዴ ተቀርጸው ሰዎች አይቷቸው ቢሆን ብዬ የማስበው ከመስኪ ጋር ስንሰራ፣ መስኪ በጣም በጣም ጀግና ተዋናይት ናት። እሷ ባትኖር እንደዚህ ሊደምቅ አይችልም ብዬ አስባለሁ። ለሰጠችኝ ምቹ ጊዜ መስኪን በጣም አመሰግናለሁ። ስንሰራ ሳቅ ይፈጠራል። እሷ ችግር የለባትም። ስቃ ወዲያውኑ አይ መስኪ በቃ ስርዓት፣ በእናትሽ በእናትሽ እንስራ ምናምን ተይቶና ይባላል። እንደገና ትቀባበልና ልስቅ ትችላለች። የእሷ ችግር የለውም። የእኔ የተነሳ ቀን በቃ አይሆንም። በቃ የእኔ ከምባ ጋር ነው የሚመጣው እንዳለ በቃ ጭምልቅልቅ ነው ምለው እና እሱ ጸርቶ ደርቆ ምናምን እስክመለስ ድረስ ጊዜ ይወስዳል። እነኚህ ነገሮች ቢታዩ በጣም ነበር ከንቱ ነው። ስለዚህ እናንተ ከማስደሰታችሁ በፊት ራሳችሁ ትደሰታላችሁ። ለዚህ ነው አሪፍ የሆነ የምር የምር ሲተላለፍም ድጋሚ እያለቀስኩ መሰቀበት ጊዜ ማለት ነው። ዋው! ከኔ ጋር ቁጭ ብለህ ማየት አትችልም። ቤተሰብ እንደ አንድ መልሱልኝ በእናታችሁ። ይሄ ሰው የሚገርም እኮ ነው እያልኩ ነው የማየው። የራስን ስራ ታያለ። በጣም ዋው! በጣም እንደ እኔ የማልወደውን ለሰው አልሰጥም። ማለት ለምሳሌ ብዙ ሰዎችን ቃለ መጠይቅ ሳደርግ እሰራለሁ የምርቃቱ ለትራሱ ላይ የሚሉ አሉ። አንተ ስራህን በደንብ አየዋለሁ። የሚቆጨኝ በጣም ተወዳጅ የሆኑ ቲያትሮችን ሰርቻለሁ፣ እነሱን እየሰራው ቁጭ ብዬ አለማየት እድሉ ስለሌለ። አዎ፣ ለሰው የሰጠሁትን ምን አለንም ትንሽ ብቀም ሰው ላለው የመድረኩን በተለይ ዋው። በነገራችን ላይ አለማየሁ በቅርብ ቀን ወደ መድረክ ቲያትር ይመለሳሉ። ነፍሸት ይመለሳል። በጣም በጣም ነው የሚናፍቀኝ። ናፍቋል። አዎ፣ አመት ከስድስት ወር በላይ ቆየው ከመድረክ ርፍ ካልኩኝ። ባቢሎን በሳሎን ነበር የመጨረሻ? አዎ፣ የመጨረሻው እሱ ነው። እሺ። አውሮፓን ዞረን መጣን፣ አሳረግን ያለፈው አመት። ስለዚህ አሁን በአዲስ እመጣለሁ። ታውቋል። አዎ፣ ደመ ነፍስ ከዚህ በፊት ሰርተኗል። የዛሬ አስራ ምናምን አመት ሽመልስ አብራ ነበር። ሽመልስ አዎ፣ ግሩም የነበረ መሰረት፣ ስናፍቅሽ፣ እኔ የሰራ ነው። በጣም ዋው፣ አበደ ኮሜዲ ነው። ደመ ነፍስ እኔ አይቼው ወድጄዋለሁ። በቃ በቅርብ ቀን ከአሌክስ ጋር ትገናኛላችሁ ስቴጅ ላይ። በጣም ደስ ይላል። በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት አፕሊኬሽን በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ።
አገር ቤት ያሉ ያን በኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት አፕሊኬሽን አገር ቤት እጅግ ቅርብ ሆኗል። እንደው አሌክስ ከተገናኘን አይቀር ምን ያህል ፊልሞችን ቲያትሮችን ታቃጫለ በዲያሎግ ደረጃ ለጠየቀ ነው እንጃ ለሲኑ አስረክቤ ማልፍ ነው ይመስለኝ። ምናልባት ድጋሚ የምታየው ከሆነ ይሄን ብለሃል ወይ ብዬ ስጠይቅህ ያልከውን መታቅ ያላልከውንም አንድ ላይ መታቅ ይመስለኛል። አደባልቅል ጠይቀህ ነው ማለት ዲያሎጎቹን ዲያሎግስ ይሄን ብለሃል ወይ ሳላልከው ነው አስቲን ሞክራ አስኪን ሞክረሽ ዘገጁ እስኪ አየህ እንዲህ መሪውን እስክትጨብጠው ድረስ በሰው ላይ መፍረድ ቀላል ነው ብለሃል። አየህ አየህ እንዲህ መሪውን እስክትጨብጠው ድረስ በሰው ላይ መፍረድ ቀላል ነው ብለሃል። አየህ እንዲህ እስከ መሪውን እስክትጨብጠው ድረስ በሰው ላይ መፍረድ ቀላል ነው። አይ አላልከ አንደዚህ እኔ እንዴ እዚህ ለናችሁ ነው እስኪ አላልክ ማይለ ነገሩ የቀላቅለውብን አላልክ ማይ አሌክስ መሪውን አየህ እንዲህ መሪውን እስክትጨብጠው ድረስ በሰው ላይ መፍረድ ቀላል ዋው ትወና እኔ እዚህ በጣም ራስን አልፈራው ይሄ በጣም ከባድ በጣም የምወደው አትፍረድ ፍጹም አስፋው ፊልም ነው አትፍረድ አትፍረድ አየህ መሪውን እስክትጨብጠው ድረስ ለሰው ላይ መፍረድ ቀላል ዋው እሺ ቀጣይ ጥያቄ ድሮም ከብዙ ወንዶች ጋር የተኛች ሴት ብዙ ጣጣ ነው ይዛ ከንቅልፏ የምትነሳው ብለሃል። አይ እንደዚህ አይደለም አንተ ጫና አይደለም አይ ምንም ይፈል ምን ቢቸግረኝ እንደዚህ አይደለም አትልም አይደል ለነገሩ አይ ማቃሎ እንደማትል እኔ ምርቅ ያው እሺ አላልከም ድሮም ከብዙ ወንዶች ጋር የተኛች ሴት ብዙ ጣጣ ይዛ ነው ከንቅልፏ የምትነሳው አትስተባት ጋሽንቁ ነው መሰልከኝ። አዎ እንቁ እቺ አዎ ጋሽንቁ ከነዚህ ጋር ይሄ ደሞ ነፃነት ራሱ አብሏል ተስተዋሷል እዴ ይሄ አንድ ቀን ያቀን ያቀን ፊልም ነው። ዋው ቀጣይ እስኪ ሳታቀማሚ መሪውን ትጨብጫለሽ መርከቧን ታቀኛለሽ ጮክ ብለሽ ትዛዝ ታስተላልፊያለሽ ከመሃል አንዱ ቢቃወምሽ ቀጥታ ወደ ህዝቡ ተተኩሻለሽ ቀጥታ ወደ ህዝቡ በጥይትሽ ተመቶ የወደቀው ነገር ወይ ትላንት ማታ ጅሽን ይዞ ሰገነቱን ያወጣሽ ሊሆን ይችላል ወይ ውሃ ያቀበለሽ ሊሆን ይችላል ግን ስም የለውም ማንም ስም የለውም መርከቧ ብቻ ናት ስም ያላት ሀገር ብቻ ናት ስም ያላት አንቲገን አይ በቃቶ ግን እንደው ለሜካፑ ስንል ለሜካፑ ሳታቅማሚ ዘለሽ መሪውን ትጨብጫለሽ መርከቧን ታቀኛለሽ ማዕበሉን ትታገያለሽ ጮኸሽ ትዛዝ ትሰጫለሽ ከመሃል አንዱ ቢቃወምሽ ቀጥታ ወደ ህዝቡ ትተኩሻለሽ አሁን የገባኝ ነገር አሌክስ ከፊልም ይልቅ ቲያትርን ትወዱ አይ ምንድነው ቆይ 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 አሪፍ ነገር ፊልሙን አንዴ ተቀርጸህ ከዛ በኋላ ደግሞ ቲያትር ከሆነ ግን ለአመታት ደጋግመ ትለዋል ስለዚህ ውስጥ የመቃመጥ ድሉ ሰፊ ነው እሺ ሄነሪ ፎርድን አወቀው የፎርድ መኪና ካምፓኒ ባለቤት ነው እሱ አሁን በ40 አመቱ ዳ ነበር እመን ብቻ ለምንም ነገር መቼም አይረፍድም ብለሃል አይ ሄነሪ ፎርድ ምናምን እርግጠኛ ነህ እኔ ስሙን ጠርቼው አላውቅም ሄነሪ ኳስ ተጫዋቹስ አሱንም አልጠራው ስለዚህ ሄንሪ የሚባል ካፍ ነው ታዲያ እስኪ አያ እኮ ውስጥ ነኝ እኔ ሄነሪ ፎርድ ነው አውቀው የፎርድ መኪና ካምፓኒ ባለቤት እሱ አሁን በ40 አመቱ እንኳን ደሃ ነበር እናት እመን ብቻ ለምንም ነገር መቼም አይረፍድ አለማየው ቀጣይ ጥያቄ አረተኝ እናቴ ይሄው አሁን ገና መንገደኛ ነኝ እኔ አልጋ ውስጥ ሆኜ ተጠብቃታለሁ እሷ ማህድ ቤት እንደፋደፍልኛለች ብላል አላልከም ብያለሁ አረታው የኔታ የኔታ የኔ ድርሰት ነው አረታው ለዚህ ነው ያወጥኩት እስኪ ብሏል አረተኝ እናቴ አሁን ነገ መንገደኛ ነኝ እኔ አልጋ ውስጥ ሆኜ እጠብቃታለሁ እሷ ማህድ ቤት እንደፋደፍልሻለች እኔ ኮ በك
በቃ ማለት የተለያየ ሰው ነው የማየውና ይሄ በራስ እኮ እግዚአብሔር ጸጋ በጣም በጣም እግዚአብሔር ይመስገን እነት ነው ጸጋህን ማወቅ እሱን መጠቀምና ፍሬ እንዳይፈራ ማድረግም ከእግዚአብሔር የሚሰጠ ስጦታ ነው ዋው ጠጣ ያለማየው ታደሰ ጥያቄ አንቺ የምትወጂውን ምግብ ራሴ ሰርቼልሽ እስካሁን ድረስ እየጠበቅኩሽ ነበር አልበላሁም አንቺ የምትወጂውን ምግብ ራሴ ሰርቼልሽ እስካሁን ድረስ እየጠበቅኩሽ ነበር አልበላሁም ብለሃል ስለ ምግብ አወራታ አወርታ ላይላ ወራችላለሁ እየጠበቅኩሽ አይ አላልኩም አንቺ የምትወጂውን ምግብ አዘጋጅቼ እየጠበቅኩሽ ነው እኔም አልበላሁም ምናም አይነት ነገር አላልኩም ምግብ አዘጋጅታ ታቀም ፊልም አይ አዘጋጃለሁ ግን ይሄን አላልኩም ይሄን አላልኩም እሺ እስቲ አይለም አንቺ የምትወጂው ምግብ ራሴ ሰርቼልሽ እስካሁን ድረስ እኮ የጠበቅኩሽ አልበላሁም እሺ ቀጣይ ጥያቄ መጨረሻ ውዷ ባለቤቴ ነሽ ማርና ወተቴ ብለሃል በግጥም በስንቱ ነው ኧረ ተው ውዷ ባለቤቴ ነሽ ልጅነቴ ማርና ወተቴ ቴቴ መስኪ ለቴቴ እስቲ ሂሩቴ የኔ መዳኔቴ ውዷ ባለቤቴ ነሽ ልጅነቴ ማርና ወተቴ ልበልሽ ቴቴ ስንቱን ነው የሆን ነው በግጥም እንዴት ነህ አጎቴ እንዴት ለመምጣት ዋው አለማየሁ ይችላል እውነቱን ለበና በህይወት ካጋጠመ ትልቅ የምትኮራበት ስኬት ትዳሬ ነው ትዳር አዎ ስንት ዓመት አሁን 20 ጥር ሲመጣ 21 እንኳን ለአንደኛው ዓመት የጋብቻ ባላ ደረሰ ተባረከ አሁን እንደዚህ 21 ዓመት እንደው ስለ ትዳር ጥሩ ነገር ማውራት የምችል ይመስለኛል በደንብ ይሄን ሁሉ ጊዜ ደግሞ ችግር የለም ምናም ላይሆን ይችላል እንዴት ነው የሚታለፈው ያስቸጋሪው ነገር የመጀመሪያው መሰረቱ ነው እኔም ለሷ ሷም ለኔ ከዛ ውጪ ያለ ነገር ሁሉ ከኛ በታች ነው ብሎ የማመን ነገር ሆን ብለ አስበቅ አንጠበቀ ተዘጋይተ ለጉዳት የምትሰለፍ ሰው አይደለም ድካም ሊኖር ይችላል ልትሸነፍ ትችላለህ ላይ መቺ ይችላል እነኚህ ነገሮች ሊመጡ ይችላሉ ስለዚህ አብረን ያለ ነው እነኚህ ለማሸነፍ ነው አለበለዚያ ለብቻዬ የነበረኝን ሰላም ማጣው ከሆነ ትዳሩ ሌላ በሽታ ነው የሚሆነው የመጀመሪያ መሰረቱ ነው ፍቅር ላይ እና መተማመን ላይ የተመሰረተ ሲሆን ከእግዚአብሔር ጋር አብሮ የሚሄድ ትዳር ማንኛውንም ነገር የማሸነፍ ኃይል አለው ወንቱ ለበነገር አለማየት አደስ በቃ በትዳር ጸንተው ያሉ የኪነ ጥበብ ሰዎች ተምሳሌት ነው አዎ እሱን አሌክስን አይተን ያገባ ነው እስኪ በጣም አጫጭር ጥያቄዎች ፕሮዲዩሰሮች ያዘጋጅተውላ ላጫጭር መልስ እስኪ በርኒንግ ኩዌሽን በርኒንግ ዝግጁ ያዝ እስኪ ነደደ እየነደደ እየነደደ ትላለሽ በቀን ውስጥ ደጋግመህ የምትጠራው የሰው ስም ማ እላለሁ ማርቲን ስጠራት ማርታ ባለቤቱ ማ በልጅነት የነበረህ ቅጽል ስም አለም አለም ዋው ሰፈር ውስጥ አለም ነበር እንባለው ከአሌክስ አው አይ አሌክስ አሁን አሌክስ አሁን ነው አለም እንዴት ተባልክ አለም ነው የምባለው አረተው ምን አቃለው አለም አለም አየው እስኪሉ ድረስ ላለ ፈጣሪ አንድ ያለ ገደብ የሚሰጥህ ነገር ቢኖርና ምረጥ ቢልህ ምን ትመርጣለህ አንድ አንድ ነገር ያለማቋረጥ ለዓለም አየው ጤና ዋው ጤና ልጆች ከሚያደርጉት ሁሉ በተለየ የሚያበሳጭ የሚያበሳጩኝ ተው ሲባሉ ማይሰማ ተኙ ሲባሉ ማይተኙ ተኙ ነገ ትምርት አለ ይልክ ተኙ ትላለ እነሱ አቅ ጭራሽ የነቁ ይሄዳሉ አባካቹ ተኙ ይተኛችሁ ሻለ
አቤት አሁን ደሞ አንዳንድ ቤት ብሉ አትብሉ ነው አው ሱም ከባድ አይደለ አንተ እንዴት ለፍተት አመጣዋለ ልጅነቱ አሁን በእኛ ጊዜ ቤተሰቦቻችን ይተርቱ ነበር መበላው ሳጣ ልጅ የጥርሳ ወጣ ነበር አሁን ደሞ ባካችሁ ብሉ ምግቡን ሳመጣ ምበላው ምግቡን ሳመጣ ምበላው አጣ ምበላው ቀጣይ ጥያቄ ስትተኛ አድርገህ የምትተኛው ለየት ያለ ነገር እንዴት ማለት ምንድነው ስትተኛ የምታረገው ልብስ ምናምን ቢጃማ ነው ቢጃማ አለ እንደኔ ራቁትን አይደለ ኦኬ ከልጅነት ጀምሮ ያልጣልከው ቃ አንድ ነገር አብሮህ ያለስከው ተዘይለኝ ፎቶ ነው ፎቶ የልጅነት ፎቶ እንጂ በቁስ ደረጃ የተቀመጠ ምንም ነገር የለም የለም ዋው እኔ በወንድ ላጤ ዘመን ያለችኝ ኮንካ ምትል ቲቪ አለች አይ የልጅነት ነው እንዴ ታደሱ ታዲያ ልጅ ነበርኩ እኮ ኮንካ ሲገዛ እሺ ላጤ ማለት ልጅ ነው እንዴ እኔ ላጤ ልጅ በልጅነቴ ነው ላጤ ነበር እሺ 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 ላጤነት ምን አለ ያልጣልከው ቃ አይ ምንም አሁን ድረስ ስታዩ ድሮን የሚያስታውስ ነገር አለ ቤት ውስጥ ወይስ ሳንጋባ የተነሳ ነው ፎቶ አለ በቃ በቃ ዋው እቃ ተጠላለህ ማለት ይሄዳል ይሄዳል ይመጣል ምን አባቱ እሺ አለቀ በተለየ ስትገኝበት ደስ የሚል ድግስ የልጆች ልደት በርዝዴይ የልጅነት ነገር ከተነሳ ልጆች በልጅነታቸው ከጠየቁ በጣም የገረመ አይ ተዘለኝ ይልቅ ባቢ ህፃን ሆኖ የበላ ፀሐይ ላይ ወጥቶ ግባ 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 ምቺ መታል ይባላል እና ስልክ ውጪ ተቀምጦ ባባ ምቺ መታባል ብሎ ስልክ ይዘጠኝ እናስተውሳለን አይለኝ የሆነ ሰውዬ ነው ያረገው ምቺ አው እኔ ጋር ደግሞ ልጆቼ ተከራክረው መጡ ከትምህርት ቤትና በሶ ከምንድን ነው የሚሰራው ነው ጨቀጨቁ እና ሴት ልጄ በሶ ከምንድን ነው የሚተከራክረን ነው አለችኝ በሶ የሚሰራው ከቆሎ ነው አልኳት ኦኬ ከገብስ ቆሎ አዎ ገብስ ቆሎ አዎ እንዴ አለች ባባ እኔ ቆሎ ወዳለሁ ግን በሶ አልወድም እንዴት ይሆናል አለች ስለዚህ ከሱ ሊመጣ አይችልም ሊመጣ አይችልም እንዴ ቁጭ ብለህ በቃ ቁጭ ማስረዳት መቻል አለብህ በጣም አስቸጋሪ ጊዜ ላይ ነው ያለ ነው በሶስት የተለያዩ ቃላት ሚስትህን ገለጻት ብትባል እሺ ቆንጆ አመለሸጋ የዋ ከበስንቱና ከውብሸት ውይ የተለያዩ ናቸውኮ አይገናኙ ለመምረጥ ያስቸግራል በህይወት ዘመን ካጋጠመ በጣም ከባዱ ሀዘን ከባዱ ሀዘን እናቴን ሳጣ ነው እሱ ነው ምክንያቱም አሁን ብትኖርልኝ ያን የለፋችሁን በትን ልጅ ማየት ብትችል ደስ ይለኝ ነበር አልፈቀደም ነው አልሆነም እስኪ ወደ ደስታው እንምጣስ በህይወት በጣም አትረሳው ደስታስ ያገባውበት ቀን ነው አራተው አዎ ዋው በጣም ሃፒ ነበር በጣም እጅግ በጣም እንደውም ማልክ በውስጥ እንደ ተመኘዋት አገባታል ማርቲን እንዴ በጣም ዋው ከሚስጥረኞቹና ከተዳር ሲታጠን የቲያትር ድርሰቶች በጣም ምትወደው ሚስጥረኞቹ ለምን የራሴ ወጥ ስራ ነው በዛ ላይ የቤተሰብ ታሪክ ነው በጣም ስሜትን የሚነካ ነው የእያንዳንዱን ቤተሰብ እርስ በርስ ማንነጋገረው ማናወራው በሚስጥር የሚይዛቸው ነገሮች መልሰው ራሳችንን እንደሚያጠፉን የሚገልጽ በጣም ትልቅ ድርሰት ነው እሱን በጣም ወደዋለሁ ዋው አሁን ዝም ብዬ ሳስብ ምረጥ ብትባል ከፊልምና ከቲያትር ራሱ ብትባል ሁለቱንም ነው የምመርጠው ሁለቱንም አዎ ሁለቱም የየራሳቸው ነገር አላቸው ቲያትር ስትባል ወዲያው ሰርተህ ወዲያው ከተመልካች ጋር ምላሹን የምታገኝበት ነገር አለ ፊልም ስትል ደግሞ በየከቱ መሃል ስሜትን ጠብቆ እንደጀመርከው መጨረስ ትልቅ ብቃትን ይጠይቃል ለምሳሌ በሶስት ካሜራ ምንሰራው አንዴ አልቀሰ ሊወጣል ይችላል አዎ ወይ ደሞ ያኛው አንዱ ወይ ራስም ቃላት ብስት ወይ ማብሮም የሚሰራው ሰው የሆነ ነገር ቢሳሳት ተቋርጦ ሲደገም ቀድም ካለቀስክበት ለቅሶ እኩል የማምጣት
ኮንቲኒቲውን ጠብቀህ የመስራት ነገር አበሳ የሚያሳይ ነው። ለካሜራ መጫወትም ራሱን የቻለ ዲሲፕሊን አለ። ሁለቱም አክብረህ ስትጫወተው ደስ ይላል። እንደ ተዋናይ ግን ወዲያው ምላሹን ስለምታገኘው ቲያትር ቢሆን ትላለ። ዋው! እኔ ምን ይሁን ሁሉ ሰዓት ግን ቲክቶክ ላይ የምታጠፋው? ምክንያቱም በጣም አለህ እንበሽነ በጣም ምንድነው ታይም አለ ግዚ ያለ ለዛ እኔ አላቅም ሰው እንዴት እንደሚያምን አላቅም። ይኸውልህ እኔ ያለኝ ጀጎል ቲዩብ እና ኢንስታግራም ነው። አለማየሁ ታደሰ ጀጎል ቲዩብ ይላል። እሱም ራሱ አንድ ላይ አሁን ይሄ ያንተ አይደለም? አሁን ይሄ ለፍጼ ልደት መሰለኝ እንትን የላኩለት ቪዲዮ። ይኸውልህ ምንድን ነው የሚሰራው? ይሄንን ድምፃዊ አለማመስገን አይቻልም። ይሄን መዝሙር አንድ ጊዜማ በልማረኝና ልግባ ሀገሬ የሚል መዝሙር ሆኖ እኔ እንደዚህ ተኝቼ ጸልዩልኝ በጽናታም የሚያለው የሚል ሁሉ አለው። ከሁለት መቶ ምናምን ሺህ እስከ ሁለት ሺህ ከሀያ በታች ከሀያ በላይ የሚሆኑ የቲክቶክ እንትኖች አሉ። አንዳቸውም ይሄን ያደሉ። ለምሳሌ ከማርቲ ጋር ቁጭ ብለን ጀጎል ቲዩብ ላይ የሰራ ነውን እሷ ስታወራ እኔ የምሰጠውን ሪያክሽን እዚች ጋር ጭፈራ ወይ የሆነ ሰው አድርገውበት እሱ ሲያወራ ለእሱ ሪያክት ማድረግ ነው ይመስለው። እኔ ለማርቲ ነው ብዬ የሰራሁት። ለብዙ እንደዚህ ሆኗል። ሁለት ቦታ እየተቆረጠ ስለዚህ ቲክቶክ የሚባል የለኝም። የለህም? ምንም የለኝም። እንግዲህ ምንድነው አሁን መክፈት አለብኝ ማለት ነው። ፌስቡክ የለኝም፣ ቲክቶክ የለኝም። የፌስቡክ አካውንትም አለ። ደግነቱ አንድም መጥፎ ነገር አያደርጉበትም። ግን እኮ እስኪደረግ መጠበቅ የለብንም። ምክንያቱም ዝም እንልና የሆነ መጥፎ ነገር ሲደረግ ይሄን አይደለም ለማለት ነው የምንወጣው። እሱ ልክ አይደለም። ለዛም ዌብሳይት ዴቨሎፕ እየተደረገ ነው በነኝ ባሉት አማራጮች። ምክንያቱም አሁን ዘመኑ ይሄ ሆኗል። ስለዚህ ፌስቡክም ቲክቶክም እያንዳንዱን በስሜ በትክክለኛው ነገር እከፍታለሁ። ግን ምንድነው አሁን እዚህኛው ላይ እንድታገኙኝ ብዬ ስል ይሄው ተቆርጦ ሌላ ከስር ስለሚገባ እያሳደድን እንግዲህ አንዳንዴ እኮ መታወቅም አለው። ጥሩ ነገር ብዙ አለውና እቺም ነገር ደግሞ ችግር ነች። ይሁን እንግዲህ ይሁን መጣ ሁሉን ወዶ አይሆንም። በጣም በሚገርም ሁኔታ እንግዲህ አምባሳደር እንኳን ሲሆን የሀረር ልጆች ነው። ከረባት ባረግንት የሀረር ነው። ዩቲዩብ እንኳን ሲከፍት ጀጎል ቲዩብ ነው። አሌክሶ ጀጎል ቲዩብ ጀጎል። በዚህ አጋጣሚ ሰብስክራይበሮችን በጣም ይቅርታ መጠየቅ ፈልጋለሁ። በአንድ ጊዜ ነው ከመቶ ሺህ በላይ የሄደው እና ብዙ ጠብቀው ነበር፣ አልሰራሁበትም። በዚህ ዓመት በአዲስ ጉልበት የምጀምረው የጀጎል ቲዩብን ነው። እሱ ላይ ጠብቁን። ሰብስክራይብ ያላደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ ላለሁ በዚህ አጋጣሚ። አሌክስ በስፋት በቃ በጀጎል ቲዩብ እየመጣ ነው። ሄሎ፣ ከለንደን መዳረሻው ቫሞስ ሪል ስቴት። ሄሎ ሄሎ፣ ከዱባይ ነው ጌታዬ። ሄሎ፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት። ያው እንግዲህ በቅርቡ አሜሪካን ሀገር ነበረ። የሀረር ድንበር የለሽ የሀረር ልጆች ማህበር ያው የክብር አምባሳደር ነው። ከዚህ ጋር በተገናኘ እንደውም ሀረር ያለውን ችግር በተመለከተ ከዚህ ማህበር ወይዘሮ ንግስት አርያን ወደዚህ ጋበዝ እናደርግና አብረን ትንሽ ነገር ብናወራ ይመስላል። ደስ ይለኛል። እስኪ ወይዘሮ ንግስት ሞቅ አድርጋችሁ ወደዚህ ጋብዙልኝ። ሰላም ነው እንዴ? ሰላም ነው ወይ አርያን? ዋው! ወይዘሮ ንግስት እንኳን ደህና መጡ። እንኳን ደህና ቆያችሁኝ። ሰላም ነው? አዎ ሰላም ነው፣ ሁሉም ጥሩ። የሀረር ልጅ ነዎት? አዎ የሀረር ልጅ ነኝ። የት ሰፈር? ሸንኮር። እኔ ቦቴ ነኝ። አውቃለሁኝ። እኛ ቀላዳምባ ነው። ቀላዳምባ ግን ሀረር ደስ ይላል። ስላየሁት በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። አመሰግናለሁ። አሁን ስለ ሀረር ልጅ እያወራን እኮ ብዙ ጊዜ ጥያቄ ይነሳል። ማለት ዘረኞች ናችሁ ይሉናል አንዳንዴ። እኔም ጋር ስለ ሀረር ስለምል በሀረር ውስጥ ግን ዘር እንደሌለ አያውቁም አንዳንዶች።
ማለት የተለያየ ብሔር ያለው ሰው አንድ ከተማ ውስጥ ተፋቅሮ የሚኖርበት እንደሆነ ሰዎች አያውቁ። የሆነ ሀረር ሀረር ስንል የሆነ አንድ እሱ ነገር አጋጥሞት ያውቃል? በጣም በጣም ብዙ ጊዜ ማንኛውም ጊዜ ስናወራ ሀረር እንደዚህ ነው እኛ ሀረር ምናምን ስንል እንዴናንተ ምንድን ነው እንደዚህ በቃ ሀረርን እነትም ዘረኞች ናችሁ ለምንድን ነው ሌላውን እንትን ማትሉት ብራብን ይላሉ። ግን አንተ እንዳልከው ነው የከሁሉም አይነት የተውጣጣ ከሁሉም ሀገር የተውጣጣ ህዝብ ነው እዛ ያለው። ሁሉም በፍቅር ነው ሃይማኖት የለ ዘር የለ እዛ ሁሉም በፍቅር አብሮ ነው። ትንሽ ኢትዮጵያ ማለት ነች። እንዴ አነ ስሜት ጅማም ላይ አለ መቀሌም ላይ ባህር ዳርም ላይ እንዴ ያለና ሀረር በተለይ ሀረር ሀረር ስለሚባል እዛ ላይ አሁን ራሱ ይሄ ትንብር የለሽ ሀረር ልጅ ሲባል ዲየ ሌላው ኢትዮጵያዊ የሚል ጥያቄ ቀደም አጋጥመኛል ስላልከ ነው። አዎ አዎ ለምንድን ነው ለሀረር ልጆች የተባለው? ለምንድን ነው የኢትዮጵያ ልጆች እንደዚህ ይነገራል? የተሰባሰቡት ይሄን ሐሳብ አሁን ያሰብነው የሀረር ልጆች ናቸው። ጥሪ የምናደርገው ለሀረር ልጆች ብቻ አይደለም፣ ሀረርን የሚወዱ ሀረርን የሚያውቁ የሀረር ልጅ ነች ባህማዶ ማርቲ ምን ትለኛለች መሰል በፊት ምንም ምንም ሳላቅ የድሬ ልጅ ነች ሲባል እንጮህ ነበረ አለች። የልቧ ነግሯት ነው እሱን ለምሳሌ ሆነ የሀረሰ እንደምታገባ ነግሯት ነው ቀብድ ነው እና ዝም ብሎ ደስ ይለዋል። ብዙ ሰው የሀረር ሲባል ደስ ይለዋል። ስለዚህ የሀረር ወዳጆች ጭምር ነው። ሰውን ለመርዳትም ደግሞ ያን ያህል የሀረር ልጅ እንደዚህ ሌላ መባል የለበትም። ተቸግረዋል ልጆች፣ የሀገር ተረካቢዎች ተቸግረዋል፣ ለእነሱ እንድረስ የሚል ሲጀመር የሀረር ልጆች የጀመሩት ነው። ነገ ደግሞ እየሰፋ የት እንደሚሄድ አናውቅም። ወይዘሮ ንግስት የሚኖሩት አሜሪካ ነው? አዎ አሜሪካ። የት? ሜሪላንድ? ቨርጂኒያ። ቨርጂኒያ። አዎ ሀረር ሄዱ? አዎ ሀረር ሄጄ ነበረ። እንደመጣሁኝ ለአንድ ሳምንት ያህል እዛ ነበርኩ። እሺ የተወሰኑ ትምህርት ቤቶች ሄጃለሁ እና በጣም ያለውን ችግርና ያለውን በትምህርት ቤቶች አካባቢ እኛ ልንሰራበት የተነሳነውን አላማ ነው በጣም ያንጸባረቁልኝ። በጣም የሚደነቁ ርዕሰ መምህራኖች አግኝቻለሁኝ እና እነሱ ስለሆኑ እዛው ሆነው ልጅ የልጆቹን ችግር የሚያዩት ብዙ ነገር አጫውተውኛል፣ ብዙ ነገር አካፍለውናል እና በጣም ብዙ ነገር ማቅረብ ያለብን ብዙ መርዳት ያለብን ገና ወደፊት ብዙ እቅዳችንን እኛም እንደዛ ነው እቅዳችን። የትምህርት ቤት ቁሳቁሶችን ለማቅረብ የሚያስፈልጉትን፣ ዋናው ደግሞ ውሃ። ትምህርት ቤት ውስጥ እኛ መጀመሪያውንም የተነሳ ነው ትምህርት ቤት ውስጥ ውሃ እየቆፈርን ልጆች እንዳይቸገሩ በውሃ ጥሚያው። አሌክስ እንዳለው ቅድም በውሃ ጥም የወደቀች ልጅ ነበረች መጀመሪያ ላይ እና በዛ የተነሳ ነበየ ትምህርት ቤቱ ለመቆፈር እና ውሃ እንዳይቸገሩ ለመጸዳጃም ለመጠጥም ለሁሉም ነበር። ግን እንደተባለው ሁሉም ቦታ ውሃ ሲቆፈር አይገኝም። አንድ 6 ትምህርት ቤቶች ቆፍረናል። ከዛ ውስጥ አንድ 4ቱ በደንብ ሰክሰስፉል ሆነን ውሃ ይወጣቸዋል ልጆቹ። ትምህርት ቤት ወደ 600 ተማሪ ያለበት የቀላዳማ ትምህርት ቤት መታጠቢያ ቤት የላቸውም ለተማሪዎች እና አንድ 6 በር ያለው 6 ወለል ያለው መታጠቢያ ቤት ሰርተን በቅርቡ አስረክበናል። እና እንዲሁ ወይ ኳስ መጫወቻ ቦታ ወይ ምን ለማድረግ ነው ሌላውንም ትምህርት ቤት ያሰብነው ይሄንን ውሃውን አቀደን ያልተሳካልን ቦታ ማለት ነው። ስለዚህ አሁን ሀረር በሄዱበት አጋጣሚ ያው ችግር ሰፍቶ ነው ያገኙት? በጣም በጣም በተለይ የሽመቤት ትምህርት ቤትን ጎብኝቼ ነበር እና እዛ መምህራኖቹም አብረው ነበሩ ከርዕሰ መምህሯ ጋር እና ሲያስረዱ አንዳንድ ተማሪዎች ምንም ካለ እርሳስ ካለ ደብተር ትምህርት ቤት ሲከፈት ይመጡና በጣም ይሳቀቃሉ ራሳቸው ልጆች። ደብተርም እርሳስም እስክሪብቶ ሳይዙ ነው የሚሄዱ? ሳይዙ መጥተው ራሳቸው ልጆች በተለይ እሱ አሁን ሚድል ስኩል ነው 6-7-8 ነው እና ከፍ ያሉ ልጆች ናቸው በጣም ይሳቀቃሉ አለች። በቃ ሲገቡ ትምህርት ቤት ራሱ ወላጆች መጥተው ምን እናርግ በምን እናቅርብ ምንም ነገር የለም ማበላቸውንም አጥቻለሁ ይሉናል። ያንን የምግብ ጉዳይ አለ። አሁን ሳይመገቡ የሚመጡ ልጆች ብዙ አሉ እና በማየት እንኳን ታውቂያቸዋለሽ አለች። በቃ 2-3 ቀን ያልበሉ ልጆች፣ ደህና ምግብ ያላገኙ ልጆች አሁን ለዚህ ዓመት ለሴፕቴምበር
ለአምስት ትምህርት ቤቶች ኖትቡኮች፣ ደብተሮች እና እርሳስ እና ብዕር እናቀርባለን። አሁን እንደውም ሰኞ ዕለት ይረከባሉ። ሌላው ደግሞ የምግብ እንዲመገቡ ልጆች፣ እነዚህ በጣም የተጎዱ ልጆች ተመርጠው ምሳ፣ ሌላው ትምህርት ቤት ተማሪ ወደ ቤቱ ሲሄድ እነሱ እዛው ትምህርት ቤት ውስጥ ምግብ እንዲዘጋጅላቸው በብዛት በእናቶቹ በራሳቸው እናቶቹ ተባብረው እኛ ወጪውን እንሸፍናለን፣ እነሱ እንዲያቀርቡ ነው። ለሱም አሁን እዛ ባል አሁን በሴፕቴምበር አሌክስ በተገኘበት ፈንድሬዚንጋችን ላይ የሆነ የሀረር የሽመቤት እና የራስ መኮንን ተማሪ የሆኑ ባልና ሚስት እሱን ከቨር ማድረግ እንፈልጋለን ስላሉ አንዱም ሁለቱን ትምህርት ቤት የጎበኘሁት በዛ ምክንያት ነበር። እና ያው ለተወሰኑ ልጆች ተመርጦ እና ዶነር ካገኘን እኛ ደግሞ በዛ ማስፋፋት እንፈልጋለን። እሱን ሌላ ሰዎች አይ እኔም በቤተሰብ ስም ይሄን እናደርጋለሁ ቢሉ ያንን ማድረግ እንፈልጋለን። እና እሱ አንድ እቅዳችን ነው። እያየሁ ነበር አሜሪካ ላይ ያለው የነበረውን የአምባሳደርነት ሹመትን የተቀበልክበት ዝግጅትን ተወዳጁ አበበ ፈለቀን ጨምሮ እነ መስከረም በጣም ደስ የሚል ልዩ የመዝናኛ ዝግጅት ነበረ። ያው ቦታው ላይ ተገኝታ አንተም እንደ ሀረር ልጅነትህ ሀረር ላይ ላሉ ታዳጊዎች በችግር ውስጥ ለሚያልፉት የቻልከውን ለማድረግ ነው እና ብዙ ደጋግ ኢትዮጵያውያኖች በተለይ በመላው ዓለም ያሉ ሀረር ውስጥ ያለውን የተማሪዎች ችግር ለመፍታት ስለምታደርጉት ደግነት ያው ማህበሩ ያመሰግናል አይደል? ከዛ እንዴ በጣም እጅግ በጣም እናመሰግናለን። ምናልባት ማገዝም ለምትፈልጉ ምክንያቱም ችግሩ በጣም በፎቶ ላይ እንደምናየው ነው። በጣም አንዳንዴ ትምህርት ቤት ሲሄዱ የምንሰማው ችግር ለምሳሌ እስክሪብቶ ደብተር ይዘው ሄደው የምግብ ችግር ሰምተናል። አሁን ግን ምግቡም የለም ትምህርት ቤትም ሄደው መጻፊያውም እስክሪብቶውም የለም። ያ በጣም የችግሮች ሁሉ ችግር ነው። እና ከዛ አንጻር በቁሳቁስ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በጸሎትም ይህንን እንግዲህ ማህበር ማገዝ ለምትፈልጉ አድራሻ አላቸው። በዚህ አድራሻ አማካኝነት የቻላችሁትን እንድታግዙ እኛም ያው በአክብሮት እንጠይቃለን እንጠይቃለን። እንግዲህ አመታዊ ዝግጅቱ 15 ቀን አካባቢ ነው የተካሄደው። ከዛ በኋላ ነው እንግዲህ ሀረር ለዚሁ ጉዳይ ደርሳ የተመለሰችው። ጭራሽ ከታሰበው በላይ ነው ችግሩ እየተወሳሰበ የሄደውና የሁሉንም እርዳታ ይጠይቃል። ስለዚህ የአገር ውስጥ የተከፈተ የባንክ አካውንት አለ፣ እንዲሁም ደግሞ የጎፈንድሚ አካውንት አለ። በዚህ ላይ ድንበር የለውምና ችግሩ የሰው ልጅ ችግር ነውና ሁሉም የሚችለውን ባለበት ቢያበረክት እነኚህ ነገሮች እየቀነስን እንሄዳለን። ያው እንግዲህ የ2017 የትምህርት ዘመን አሁን ጀምሯል። ከአሁን በፊት መቼም ብዙ ስለ ችግር ተወርቷል። በቀጣይ ደግሞ ስለ ችግር የማንሰማበት ሁሉም የየአካባቢውን ችግር እየፈታ በጋራ ደግሞ ሀገራዊ ችግር የሚፈታበት አመት ያድርግልን። አሜን። እንደ ምርቃት ነው። ሀረር ሀረር ያደል ሀረር ምርቃት ካል አሜን። ይሄው ነው ችግር የማንሰማበት ልጆች እንደ እድሜያቸው ቦርቀው ተደስተው ፊታቸው ሳይጨፈግግ የሚማሩበት የሚደሰቱበት አመት እንዲሆን ነው የምመኘው። ለስንብት የሚሉት ነገር ካለ? እኔም ይሄ የሀረር ልጆችን ብቻ አይደለም የሚመለከተው፣ እንዳልከው አንተ የሁሉንም የሰው ልጅ የተባለን ኢትዮጵያዊ የተባለን የሚመለከት ነው። ሌላው ደግሞ የሀረሪዎች አሉ በየቦታው በጣም ጥሩ አቅም ያላቸውና ጥሩ እንትን ውስጥ ጥሩ ደረጃ ላይ ያሉ በሀገር ውስጥም በዓለም ዙሪያም ካናዳ በተለይ ብዙ አሉና እነሱም እንዲቀላቀሉንና እኛ ምክንያቱም በጠቅላላ ነው። አሁንም ለትምህርት ቤት ቁሳቁስ ስናቀርብ ግቢ ውስጥም ያለን ትምህርት ቤት፣ ጀጎል ውስጥም ያለ ትምህርት ቤት፣ መድረሳን ጨምሮ ሞዴል፣ ቀላዳምባ፣ የሽመቤት ጀማሪ ለእነዚህ ትምህርት ቤቶች ነው አሁን ራሱ በአስቸኳይ ይሄንን የትምህርት ቤት ቁሳቁስ እርዳታ የምናደርገው እና ሁሉም እንዲቀላቀሉንና ሁሉም የኔ ችግር ነው ብለው እንዲረዱን ወደፊት ደግሞ ያው ሰፋ ባለ መልኩ ሀገሪቱን ለመርዳት ፈቃደኞች ነን እና ሁሉም እንዲተባበረን እንጠይቃለን። አይ እንተዋይታ እንደ
ያው እንግዲህ ሴፉ በኤቢኤስ ተባባሪዎች ናቸው። ማህበራዊ ኃላፊነትን ከመወጣት አንጻር እነሱም ይንቀሳቀሳሉ። ሲነር ላይን ደብተር በአዲሱም የትምህርት ዘመን የሁሉም ምርጫ ነው። ሜድ ኢን ኢንዶኔዥያ የሚለውን አይታችሁ ከተመሳሳይ ምርቶች ግዢ ተጠንቀቁ የሚል መልእክት አላቸው። ስለዚህ ሲነር ላይን ደብተር ለሀረር ልጆች ድንበር የለሽ ማህበር 2000 ደብተሮችን እንሆ በረከት ቀርቃንሼ ግሩፕ ቡና እስክሪብቶም እንዲሁ በደፍተሩ ልክ 2000 እስክሪብቶችን ሰጥቷል። ለዚህ አሁን ላለች እናመሰግናለን። እኛም ለማለት እግዚአብሔር ያክብርልን። በወጣ የተካ ብለናል፣ ግን ይሄ በቂ አይደለም። ማገዝ የምትፈልጉ ሌሎቻችሁም ሀረርና አካባቢው ላይ ያለው የተማሪዎች ችግር በጣም ሰፊ ነው። እንዲህ ተነግሮ የሚያልቅም አይደለም። በቻላችሁት ሁሉ አግዙን እያልን ነው። መጪውም ዓመት የደስታ ያርገው። አሜን። በሰላም ይመለሱ። እርሶም እንግዲህ አመሰግናለሁ። ሰላም ያሉትን ሰላም በሉልን። በዚህ አጋጣሚ አሌክስም ከዚህ ድረስ ጥሪያችንን አክብሮ ለእኛ ለመደገፍ ነው የመጣው አሜሪካ ነገርና ከስራ ላይ ተነስቶ ነው የመጣው። ይሄ ይገባናል እና በጣም እናመሰግናለን። ለዛ አይደል እንዴ ታሞ ነው ሄደው የተባለው? ሰይፉ አንተንም በጣም እናመሰግናለን። ተባባሪያችንን ያው አቤ ከአሜሪካን ሀገር እሱ ነው ሁሉንም የሚያቀናጅልን እና በጣም እናመሰግናለን። እኔም ከልብ ከልብ አመሰግናለሁ። እድሜ ከጤና ይስጣችሁ እንግዶች ስለሆናችሁ። በሌሎች ልዩ አጋጣሚዎች ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ከመልእክቶች በኋላ እንመለሳለን እና አሌክስን ወይዘሮ ንግስትን አመስግናችሁ ሸኙልኝ። ከመልእክቶች በኋላ እንመለሳለን። አመሰግናለን።